ሰላም ጤና ይስጥልኝ እንዴት ናችሁ እንደምሰነበታችሁ ዛሬ ደግሞ በሌላ አዲስ ስራ ተመልሰን ተገናኝተናል እንግዲህ ዛሬ ይሄንን የምታዩትን ቆንጆ ቡጥጫ ቆንጆ አድርገን ለየት አድርገን የምንሰራው ተወዱታላችሁ በጣም አሪፍ ነው እስከ ስራው መጨረሻ ድረስ አብራችሁ እንድትቆዩ ጋብዛለሁ አሁን ወደ ስራው ገባለሁ እንግዲህ በቅድሚያ ቡጥጫችንን ለመስራት የሚያስፈልጉኝ ግብአቶች አዘጋጅቻለሁ እዚህ ጋር እንግዲህ ያው ቡጥጫ የምንሰራው ከሽምብራ ዱቄት ነው እዚህ ጋር ደግሞ ትንሽ የመከለሻ ቅመም ቁንዶ በርበሬ ኮረሪማ ነጭ ሽንኩርት ፓውደር በርበሬ እንዲሁም ደግሞ ጨው አርጌ አዘጋጅቻለሁ ማለት ነው መጀመሪያ እንዲህ ለመምታት ሳዘጋጀው ከሽምብራ ዱቄታችን ጋር እነዚህን ቅመሞች መጨመራችን ለቡጥጫችን በጣም ቆንጆ ለየት ያለ ጣዕም ነው የሚሰጥልን በጣም አሪፍ ነው ስለዚህ እንግዲህ ዛሬ እንዳያችሁት ቡጥጫውን የሚሰራው ቀላ ያለ ወይም ደግሞ በጣም የሚያልቀላ ግን በርበሬ ያለው ቆንጆ ቡጥጫን የምንሰራው ማለት ነው ስለዚህ ቡጥጫችንን ለማዘጋጀት እንደዚህ መጀመሪያ እንዳያችሁት መተዋለሁ ከዛ በኋላ ብረድስት ላይ ገልብጠን ማገንፋት ነው የሚሆነው ማለት ነው ልክ ገንፎ እንደምናገነፋው አድርገን ሲወፍርብን ትንሽ ውሃ ጠብ ያደረግን ቆንጆ አድርገን እስከሚበስልልን ድረስ እናገነፋዋለን ማለት ነው ስለዚህ እኔ እንደዚህ በመጥበሻ ጥጬው ቆንጆ አርጌ እስከሚበስልልኝ ድረስ እንደዚህ እንደገንፎ ላግ ያደረኩኝ አበስለዋለሁ ማለት ነውና ከለሩም እንደምታዩት በጣም ነው የሚያምረው ቆንጆ ነው ስለዚህ እንደዚህ አድርጌ አበስለዋለሁ ማለት ነው እንደዚህ እንደምታዩት እንግዲህ ቆንጆ ሆኖ እየተላገ ነው ያለው ገንፎ ነው የሚመስለው ስታዩት ራሱና እንደዚህ በራሱ ጊዜ ነው እየወፈረ የሚሄደው ስለዚህ ሊጣችንን መጀመሪያ ቀጠን ማድረግ ይቻላል በጣም ማወፈር የለብንም ምክንያቱም ያው በደንብ እንዲበስልልን ማለት ነው እንዳያችሁት እንግዲህ ልክ ገንፎ እንደምናበስለው ውሃ ጠብ ያደረኩኝ በደንብ እስከሚበስልልኝ ድረስ ይበቃዋል ብዬ እስከማስብ ድረስ በደንብ አበስለዋለሁ ስለዚህ እናንተም እንደዚህ ቆንጆ አርጋችሁ እንደ ገንፎ ማገንፋት ነው ማለት ነው ያው እንግዲህ ትልቁ ስራ ያለው እዚህ ጋር ነው ይሄን ከጨረስን በኋላ እንግዲህ ቁሌታችንን ማዘጋጀት ነው የሚሆነው ማለት ነው ያው ቅድም የጨማመርናቸው ቅመሞች እንግዲህ በጽሁፍ ዲስክሪፕሽን ላይ አስቀምጥላችኋለሁ ምን ቅመሞችን እንደጨመርኩኝ ማለት ነው እነሱን ቀድመን መጨመራችን የቡጥጫ እንትናችን ላይ በጣም ቆንጆ ጣዕም ነው የሚሰጥልን ማለት ነው ስለዚህ እናንተም እሱን ስታዘጋጁ እንደዚህ ጨምራችሁ አዘጋጁት አሁን ጨርሼ በመታዩት መልኩ በሳህን አስቀምጫለሁ አሁን ደግሞ ቁሌታችንን ለማዘጋጀት እዚህ ጋር ሽንኩርት ቃሪያ ቲማቲም አዘጋጅቻለሁ ስለዚህ እንዲየጋለ መጥበሻ ላይ ዘይት ጨምራለሁ እንግዲህ ዘይት እንደናንተ እንደመጠናችሁ ማለት ነው የተጠቀምኩት አንድ አነስ ያለ ራስ ሽንኩርትን የተጠቀምኩት እኔ እናንተ እንግዲህ እንደመጠናችሁ መቀነስም መጨመርም ትችላላችሁ ከዛ አንድ ቲማቲም አዘጋጅቻለሁ ገርደፍ ተደርጎ የተከተፈ ቲማቲም ማለት ነው ይሄ ሽንኩርታችን ከበሰለልን በኋላ በደንብ ካቁላላ ነው በኋላ ከዛ ቲማቲማችንን ጨምረን በደንብ የቲማቲሙን ውሃ እስከሚመጥ ድረስ እናበስላለን ማለት ነው እንግዲህ እስከ መጨረሻው ድረስ አብራችሁኝ እንድትቆዩ አሁን በትህትና ጋብዛለሁኝ ወደ ቻናል ስትመጡ ዛሬ ገና አዲስ የመጣችሁ ካላችሁ ቻናሌን ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋብዛለሁ እዚህ ጋር እንደምታዩት እንግዲህ ያዘጋጀሁትን ቲማቲም ጨምሬበታለሁ ከዛ ቲማቲሙንም በደንብ ውሃውን እስከሚመጥ ድረስ እናቁላላለን ከዚህ በፊት ትንሽዬ የነጭ ሽንኩርት ፓውደር ጨምሬ ከሽንኩርቱ ጋር አብስየዋለሁ ማለት ነው እዚህ ጋር ደግሞ እንግዲህ እንደምታዩት ያው ከቅድሙ አሁን በደንብ መጥቶት የቲማቲሙን ውሃ እየመጠጠልን እየበሰለን ያለው ማለት ነው ስለዚህ ቁሌታችን እየበሰለ ነው አዲስ መታችሁ ቻናሌን የተቀላቀላችሁ ከልብ አመሰግናለሁ
እዚህ ጋር ደግሞ ፍሬሽ ነጭ ሽንኩርት የተፈጨት ጨምሬበታለሁ። ያው ለጣዕሙ ነው። ቀድም ብዙ ቅመሞችን ዱቄቱ ላይ ስለጨመረን አሁን እዚህ ጋር ምንም እኔ ብዙም ቅመም አልጨምርበትም። እናንተ ግን ከፈለጋችሁ መጨመር ትችላላችሁ ማለት ነው። አሁን በደንብ ሆኖ ስለበሰለልኝ እነዚህን ሁለቱን ቃሪያዎች ትንሽ አብረው በሰል እንዲሉልኝ ያህል ትንሽ ገልበጥ ካደረኩት በኋላ የቡጥጫ ገንፏችንን ቀድም ያዘጋጀነውን ያው ሲቀመጥ በጣም የመድረቅ ባህሪ ስላለው በደንብ ፍርፍር አድርገን ማምጣት አለብን ማለት ነው። እሱን በደንብ ፍርፍር አድርጌ አሁን እንግዲህ እዚህ የተዘጋጀ ቁሌታችን ላይ አመጣና ጨምራለሁ ማለት ነው። ትንሽ ጨው አድርጌያለሁ። አሁን እንዳያችሁኝ ቀድም ጨው ስላደረኩኝ እዚህ ጋር ብዙም አልጨምርም እንዳይበዛብን አይተን። እንደዚህ እንደምታዩት በደንብ እንትን ብዬ ቡጭቅጭቅ አድርጌው እንግዲህ ወይም ደግሞ በምትፈልጉት ነገር ፍርፍር አድርጋችሁ ማምጣት ብሌንድ ማድረግም ትችላላችሁ። ትንሽ በፉድ ፕሮሰሰር በትፈጩትም ምንም ችግር የለውም። በጣም እንዳይደቅ ተጠንቅቃችሁ ምንም ይቻላል ማለት ነው። በማንኪያም ማድረግ ትችላላችሁ። ስለዚህ አሁን እንግዲህ ይሄንን የቡጥጫችንን በደንብ ከቁሌቱ ጋር እንዲዋሃድልን በደንብ እናማስለዋለን። ከዛ በደንብ ካቁላላ ነው ከበሰለ በኋላ ከላይ ቃሪያችንን የምንፈልገውን ነገር ጨማምረን እናወጣለን ማለት ነው። እንደምታዩት ከለሩ ራሱ በደንብ በጣም ነው የሚያምረው። የጨመርነው በርበሬ ከለሩን አሳምሮልናል። በጣም አሪፍ ነው ያደረገው። እኔ እዚህ ቁሌቱ ላይ በርበሬ ያልጨመርኩበት ምክንያት ያኛው ከለሩን በእንደዚህ አይነት መልኩ ስለፈለኩት ነው። እናንተ እዚህ ላይ ትንሽ አዋዜ ቁሌቱ ላይ ወይ ደግሞ በርበሬ ትንሽ አድርጋችሁ መስራትም ይቻላል። በጣም አሪፍ ነው። ቆንጆ ጣዕም ነው የሚሰጥልን ማለት ነው። ስለዚህ የጨመርናቸው ቃሪያዎች ደግሞ የራሳቸው የሆነ ጣዕም ስላላቸው በጣም ቆንጆ ጣዕም ነው የሚሰጡልን ላዘጋጀነው ቡጥጫ ማለት ነው። ስለዚህ ያው እንደምታውቁት ቡጥጫ እንግዲህ ቀድም ደርቆ የነበረው አሁን እንደዚህ ቁሌቱ ላይ ስንጨምረው የመለስለስ ባህሪ ስላለው ይላላል። ግን ያው መልሶ ደግሞ ስናወጣው ይደርቃል ማለት ነው። ስለዚህ እንደዚህ እንደምታዩት ቆንጆ ሆኖ ቡጥጫችን ደርሶልናል። አሁን እንግዲህ ቀረኝ ቃሪያ ጨምራለሁ። እንዳያችሁት ከትፍ ያዘጋጀሁትን ቃሪያ ጨምራለሁ። ከዛ ደግሞ ፍሬሽ ፐርስሊና ኮሪያንደር አብሬ ጨምሬ አወጣዋለሁ ማለት ነው። እንግዲህ አዲስ ወደዚህ ቻናል የመጣችሁ ካላችሁ ቻናሌን ሰብስክራይብ በማድረግ የደወል ምልክቷን ኦል የሚለውን በመጫን ቤተሰብ እንድትሆኑ ጋብዛለሁ። እስካሁንም አብራችሁኝ ያላችሁትን ደግሞ ከልብ አመሰግናለሁ። አሁንም አብሮነታችሁ ይቀጥል። ሀሳብ አስተያየት ካላችሁ ዲስክሪፕሽን ኮሜንት ላይ አስቀምጡልኝ እመልሳለሁ ማለት ነው። ጥያቄ ካላችሁ መልሳለሁ። እንድሰራላችሁ የምትፈልጉትም ካለ ኮሜንት ላይ ብታስቀምጡልኝ እንግዲህ ይዤ እመጣለሁ ማለት ነውና አሁን እንደዚህ እንደምታዩት ቡጥጫችን ተሰርቶ አልቆ ፍሬሽ ኮሪያንደርና ፐርስሊ አብሮ የተከተፈ ጨምሬበታለሁ። ለከለሩም በጣም ቆንጆ ነው። ለጣዕሙም እኔ እሱን ስለምወደው ነው የጨመርኩት። እናንተ እሱን መጨመር ግዴታም አይደለም፣ መተውም ትችላላችሁ። ግን እኔ የጨመርኳቸውን ቅመሞች ጨምራችሁ ቡጥጫችሁን ሰርታችሁ እንድትመገቡ ጋብዛችኋለሁ። እኔ ግን በምታዩት መልኩ ሰርቼ አጠናቅቄ በእንደዚህ ወደ ገበታ አቅርቤዋለሁ ማለት ነው። እኛ በጣም ወደነው ጣፍጦን የተመገብነው። እኔ ይሄንን አሰራር በጣም ነው የምወደው። እንግዲህ ጾም ሲሆን ሁሉ ጊዜ የምሰራው ነው ማለት ነው። ስለዚህ እናንተም እንደምትወዱት ተስፋ አድርጋለሁ። እስካሁን ድረስ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ይሄንን ስራ ከወደዳችሁት ላይክ፣ ሼር፣ ኮሜንት ማድረግ እንዳትረሱ። በሌላ አዲስ ስራ እስከምንገናኝ ድረስ ሰላም ሁኑ ባይ